Meinung. Also Meinung. Gaschi. ምን ጎደለ? ምን ላምጣል? ምን ልሆንል? የሚለኝ ልጅ ነበር። ከልጆች አንዱ ነው። ብዙ ልጆች አሉኝ። ብዙ እነኚህ እዚሁ ተሰልፈዋል። ከፊት የቆሙት ልጆቼ ናቸው በሙሉ፣ የሙያ ጓደኞች፣ የሙያ ባለሙያዎች በሙሉ ፊት የቆመው የማዲጎን መሄድ፣ የማዲጎን ማጣት ከልብ አሳዝኗቸው፣ ሁሉም በየቤቱ ሁሉም በየልባቸው እምቅ አድርገው ይዘው ሐዘናቸውን የሚገልጹበት ሰዓት እዚች ደረጃ ላይ ደርሰናል። ሞት ቀጠሮ የለውም። ቀጠሮ ቢኖረው አንቻልም ነበር። ነገ እመጣለሁ ብሎ ቢነግረን ማንም ምናልባት የምናደርገውን አናውቅም። ወይ እናጠፋ ይሆናል፣ ወይም እናለማ ይሆናል። ሞት ቀጠሮ ቢኖረን ነው። የሞት ቀጠሮ ቢኖር ነው። ለእናቱ፣ ለቤተሰቦቹ፣ ለወንድሙ፣ ለእህቶቹ፣ ለልጁ፣ ለሙያ ጓደኞቻችን በሙሉ እግዚአብሔር ጽናቱን ይስጠን። ጽናቱን ይስጣችሁ እባካችሁ። አገራችንን ደግሞ ሰላም ያደርግልን፣ ሰላምን ያወርድልን። አምላካችን ሰላም ይስጠን፣ ጽናቱን ይስጠን። ለእሱም ለማዲንጎም ዛሬ እዚህ ፊታችን ተዘርግቶ የምናየው ልጅ እግዚአብሔር ቀኙን ቦታ ያስቀምጥልን፣ በቀኙ ያስቀምጥልን። ሌላ የምለው ነገር የለኝም። አመሰግናለሁ።